በአለማችን በታላቅ ፍጥነት እየተሰራጨ ያለው ኮሮና ቫይረስ ሀገራችን እንዳይስፋፋ ለማድረግ ዋናው መወሰድ ካለባቸው እርምጃዎች መካከል አንዱ ዋና የሆነው እጅ መታጠብ ነው። አሁን እየታጠብኩ እንዳለሁት እጃችንን ማጠብ ያስፈልገናል። ይሄ ከዋነኛ የመከላከያ ዘዴዎች አንዱ መሆኑን መታወቅ አለበት። ይህንን ተግባር በየአጋጣሚ ሁሉ እንድናደርግ እንድንታጠብ በደንብ ሳሙና እጃችንን ዘውትር እንድናጥብ ማድረግ ያለብን ለልጆችን ማሳወቅ ይህንን ማስተጋባ። ይህንን በምናደርግበት ጊዜ ደግሞ ሳሙናም ውሃም ለማግኘት የማይችሉ በርካታ ዜጎቻችን እንዳሉ አነሳ። ለዚህ እንደደጋገፍ እንረዳዳ ለማለት ፈልጋለሁ።